ስራ ምዕራፍ 14 ከቁጥር 7 ጀምሮ ያለውን አንድ ሰው ያነብልናል። የእግዚአብሔርን ቃል ልብ ብለን እንሰማለን። በዚህ ቃል ውስጥ ስለ እምነት እንማራለን። በኢየሱስ ስም አነባለሁ። በዚያም ወንጌልን መስበክ ቀጠሉ። በልስጥራም እግሩን ካሳ ይሆነና ከተወለደ ጀምሮ ፈጽሞ በእግሩ ሄዶ ማያቅ ሽባ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ያደምጥ ነበር። ጳውሎስም ወደ እርሱ ትኩር ብሎ ተመለከተና ለመዳን እምነት እንዳለው ባየ ጊዜ በታላቅ ድምጽ ቀጥ ብለህ በእግር ቁም አለ። በዚያ ጊዜ ዘሎ ተነሳና መራመድ ጀመረ። ሃሌሉያ። ቁጥር 8 እንደግማ አንብብልን። በልስጥራም እግሩ አንካሳ የሆነና ከተወለደ ጀምሮ ፈጽሞ በእግሩ ሄዶ ማቅ ሽባ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ያደምጥ ነበር። ይህም ሰው ጳውሎስ ሲናገር ምን ይል ነበር? እሺ። ጳውሎስም ወደ እርሱ ትኩር ብሎ ተመለከተና ለመዳን እምነት እንዳለው ባየ ጊዜ በታላቅ ድምጽ ቀጥ ብለ በእግር ቁም አለ። በዚያ ጊዜ ዘሎ ተነሳና መራመድ ጀመረ። ለጌታ ክብር አምጡ እስቲ። በዚያ ጊዜ ለመራመድ ተነሳ፣ ዘሎም ቆመ፣ መራመድ ጀመረ። የአመታት ታሪክ በሰከንድ ውስጥ ተቀየረ። ሚያምን ካለ የብዙ ሰው ጉዳይ፣ የብዙ ሰው የአመታት ጥያቄ በሰከንድ ውስጥ ዛሬ ይቀየራል። ይህ ቋንቋ ለአማኞች ነው የሚሆነው። አሜን በሉ እስቲ። በፍጥረታዊ ማንነት ለተቀመጠ ሰው አይሆንም። ለምን ሲባል እንዴት የአመታት ጉዳይ በሰከንድ ይቀየራል? ለአመታት ጉዳይ አመታትን ይጠብቃል እንዲቀየር ማለት ነው። ለመንፈሳዊ ሰው ግን በእምነት ሆኖ ለተቀመጠ የአመታት ታሪክ በሰከንድ ውስጥ እንደሚቀየር ያምናል። ሃሌሉያ። ሐዋርያው ጳውሎስ ወደዚህ ሰው የተመለከተው እምነት እንዳለው አይቶ ነው የሚለው። እምነቱ የመጣው የዚህ ሰው አስቀድሞ ሐዋርያው ጳውሎስ ወንጌልን ሲሰብክ የክርስቶስን ቃል ሲሰብክ ይሰማ ነበር። ልብ ብሎ እምነት የሚመጣው የክርስቶስን ወንጌል የክርስቶስን ቃል ከመስማት ነው። ሃሌሉያ። ሁላችሁም እንደምታውቁት ሐዋርያው ጳውሎስ የእግዚአብሔር ጸጋ ወደ ህይወቱ ከመጣ በኋላ ወንጌልን የሚያሳድድ የነበረ ሰው ልክ የጌታ ጸጋ ወደሱ ሲመጣ ስለ ወንጌል የሚሰደድ አደረገው። ይህን ሰው ያገኘው ጸጋ አስቀድሞ ቤተ ክርስቲያንን እያዘጋ አማኞችን እየደበደበ እንዲገደሉ ምክንያት እየሆነ ሲተጋ የነበረ ሰው ወንጌልን ሲያሳድድ የነበረ፣ ድንገት ግን ከሰማይ ኢየሱስ ብርሃን ሲያበራበት ወንጌል የሚያሳድሰው ስለ ወንጌል የሚሰደድ አደረገው። ሐዋርያው ጳውሎስ የመጀመሪያ የወንጌልን ጉዞ ከአንጾኪያ ከጀመረ ጀምሮ በገባባቸው ከተሞች ሁሉ ወንጌልን ይሰብክ ነበር። አስቀድሞ በአንጾኪያ ላይ ሐዋርያት ሥራ ምዕራፍ 13 ላይ ስትመለከቱት እየጾሙና እየጸለዩ እያለ የመንፈስ ቅዱስ ድምፅ በመሃላቸው ወረደ። ጳውሎስና ባርናባስን ለጠራኋቸው ሥራ ለዩልኝ አለ ጌታ። እነዚህ ሰዎች ለተጠሩበት ዓላማ ሲለዩ የመጀመሪያውን የሐዋርያውን ጳውሎስ ጉዞ አብረው ወደ ጳፋ ወደ ቆጵሮስ ወደሚባል ከተማ ጉዞ አደረጉ። ከዛ ወንጌልን ከሰሩ በኋላ ወደ ሌላ ከተማ ኢቆኒዮን ወደሚባል ከተማ እንደሄዱ መጽሐፋችን ይናገራል። ከዛ ሀገር ወጥተው ነው አሁን ወደ አነበብንላችሁ ቃል ልስጥራን ደርሜ ወደሚባለው ስፍራ መጥተው ወንጌልን እየሰበኩ እያለ ይህ አነጋጋሪ ነገር በዛ ከተማ ይሆነው። ክብር ለኢየሱስ ይሁንለት። ጌታ ይባረክ። የእነዚህ ሰዎች አገልግሎት በጣም ያስደንቃል። ወደዚህ ከተማ ከመግባታቸው በፊት በኢቆኒዮን ከተማ ላይ በነበሩ ጊዜ ወንጌልን ከመስበካቸው የተነሳ ሙሉ ከተማው የወንጌልን ድምፅ ሰምቶ ከከተማው ግማሽ የሚሆነው በክርስቶስ ኢየሱስ አመነ ይላል። ጌታ ይባረክ። ከከተማው ሰው 5000 ሰው 3000 ሰው አመነ አይደለም የሚለው፣ የከተማው እኩሌታ በክርስቶስ አመነ ይላል። አንድ ሰው ጮሆ አሜን ይበል። አንድ ሰው ወንጌልን ይዞ ገብቶ የከተማ ግማሽ የሚማርኩ ትውልዶች በዚህ በመጨረሻው ዘመን ይነሳል። የከተማው ግማሽ በክርስቶስ ወንጌል በማመኑ ምክንያት ሌላ የቀሩ ግማሽ አይሁዶች ሐዋርያው ጳውሎስ ላይ ባርናባስ ላይ ተነሱ። ሊያስገድሏቸው ሊወግሯቸው ሞከሩ። እዛ በጌታ መንፈስና በጌታ ምሪት በልስጥራን ወደ ደርቤ ከተማ መጡ። ይህ ከተማ ላይ ሆነው መስበካቸውን አላቆሙም። በሚገቡበት ቦታ ሁሉ የሚናገሩት ስለ ክርስቶስ ወንጌል ነው። ከአንደበታቸው የክርስቶስ ወንጌል አይጠፋም። ልክ በዚህ ከተማ ብዙ ሕዝብ ተሰብስቦ ወንጌልን እየሰበኩ እያለ ወንጌልን በኃይልና በስልጣን እየሰበኩ እያለ ከመሃል ከተወለደ ጀምሮ ሽባ የነበረ እግሩ የሰለለ ሰው ይህንን የወንጌል ቃል ይሰማ ነበር።
አስቡት እንግዲህ አዛብ ነው ከዚህ በፊት ስለ ወንጌል ሰምቶ አያውቅም ስለ ክርስቶስ ኢየሱስ መወለድ መሰቀል መሞት በሶስተኛው ቀን ከሙታን በመን መነሳቱን ስለዚህ ወንጌል ምንም የሰማው ታሪክ የለም ከከተማው ህዝብ ጋር ቁጭ ብሎ ስለ ወንጌል እየሰማ ያለ ቃል በቃል ሲናገር ቃሉ እንደዚህ ይናገራል ጳውሎስ እየሰበከ ያለ እየተናገረ ያለ ይህ ሰው ያደምጥ ነበር ይላል ሃሌሉያ ቁጭ ብሎ ወንጌልን እየሰማ ያለ ወንጌልን እያደመጠ ያለ በዚህ ሰው ውስጥ እምነት ተወለደ በህይወቱ ላይ ከዚህ በፊት ኤክስፒሪየንስ አድርጎ የማያውቀው እምነት በልቡ ላይ ተፈጠረ ሐዋርያ ጳውሎስ ይህንን ሰው ትኩር ብሎ ተመለከተ እየሰበከ ያለ በመሃል ላይ ያየው እምነት እንዳለው አይቶ ወዲያውኑ ወደ እሱ ሄደና ቀጥ ብለ ቁም ተነሳ አለው ምን እንዳለው አይቶ መልሱልኝ እስቲ ይህ እምነት እንዴት ነው በልቡ የተፈጠረው የክርስቶስን ቃል ሲሰማ የክርስቶስን ወንጌል ሲሰማ ነው የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው ይላል መስማትም ከእግዚአብሔር ቃል ነው ይላል ትርጉም መጽሐፍ ስለዚህ ቃል ሲናገር እምነት ከመልእክቱ ነው ይላል መልእክቱም የክርስቶስ ቃል ነው ይላል በሰው ልብ ላይ እምነት የሚፈጠረው እምነት የሚወለደው የክርስቶስን ቃል ሰው ሲሰማ ነው አንድ ሰው ለምን አሜን አይልም አሜን የማንን ቃል ሲሰማ እምነት በሰው ህይወት ላይ የሚወለደው ስለ ቅዱሳን ሲሰማ አይደለም ሰው ስለ መላእክት ሲሰማ አይደለም ስለነ ዳዊትም ስለነ ሙሴም ሲሰማ አይደለም ለመዳን የሆነ እምነት በሰው ልብ ላይ የሚወለደው ስለ ክርስቶስ ቃል ስለ ክርስቶስ ወንጌል ሲሰማ ነው አንድ የሚያምን ሰው ካለ ጮሆ አሜን ይበል በዚህ ሰው ላይ ለመዳን እምነት በልቡ ተፈጠረ ልክ ይሄ አትሞስፌር ይሄ ልብ በህይወቱ ላይ ሲፈጠር ከልጅነት ጀምሮ የነበረው ታሪክ የሚቀየርበት በር በህይወቱ ተከፈተ አንድ ሰው አሜን ይበል እስቲ ዛሬ ባንዳንድ ሰው ህይወት ላይ ላመታት የተጓዘ ከናንተ ጋር ያለው ነገር የሚቀየርበት ደጅ በህይወታችሁ ይከፈታል እስቲ አምናለሁ በሉና ጮና ተናገሩ እምነት ትኩረት የሚያደርገው የክርስቶስ ቃል ላይ ነው ታሪክ እንደሚቀየር ነው ትኩረት የሚያደርገው ክብር ለኢየሱስ ይሁንለት ባንዳንድ ሰው ላይ ቃሉን እየሰማ በህይወቱ ላይ ለውጥ የማይመጣው ካለማመን የተነሳ ነው ዕብራውያን ምዕራፍ 4 ቁጥር 2 ላይ ሲናገር የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል ይህ ቃል ስለ ድነት ነው የሚያወራው ሰው እንኳን ጌታ ኢየሱስን ሲቀበል የሰማውን ቃል በእምነት በልቡ ላይ ሲያስገባ ነው የሚድነው በየትኛው መንገድ በፈውስም ይሆን በነጻ መውጣት ለመዳን የሆነ ነገር በህይወታችሁ ላይ የሚሆነው የምትሰሙትን ቃል በእምነት ስትቀበሉ ነው አሜን አሜን ዛሬ ይህ በልስጥራን የነበረውን ሽባ ሰውዬ ከልጅነቱ ጀምሮ የነበረውን ታሪክ የቀየረ የእግዚአብሔር አሰራር በዚህ ይገለጣል አሜን ካመናችሁ በደንብ ጮሃችሁ አሜን በሏ ይህን ቃል ስናገራውን አማኞች እንዴት ሊሆን ይችላል አይሉ በቃ ይሆናል ነው የሚሉት እንዴት ሊሆን ይችላል አይሉ በእምነት ዓለም ላይ እንዴት ሊሆን ይችላል የሚባል የለም እንዴት ሊሆን ይችላል ለሚባል ጥያቄ ይሆናል የሚል መልስ ነው ያለው ሌላ ማብራራት ነገር የለውም እንዴት ሊሆን ይችላል የሚባለው ነገር ምን አይነት መልስ ነው ያለው እስቲ ይሆናል በሉ ይሆናል ድገም እስቲ ይሆናል ጣላት በእናንተ ላይ ኔጌቲቭ ነገር ሲያወራ ይሄ አይሆንም ሲል ይሆናል ብላችሁ ብቻ መልሱ አሜን አሜን እግዚአብሔር የሚመጣበትን የሚሰራውን አሰራር አጣቁማ መጽሐፍ ሲናገር ኢሳይያስ ምዕራፍ 43 ላይ ቁጥር 17 እና 18 ላይ የጥንቱን አታስቡ አለ እግዚአብሔር ለእስራኤል ያለፈውን ነገር እርሱ ነው አዲስ ነገር አደርጋለሁ እርሱ መቼ ይበቅላል እርሱ መቼ ይበቅላል ስሙኝ ነው አዲስ ነገር አደርጋለሁ እርሱ መቼ ይበቅላል በበረሃ መንገድን አለ በመረበዳ ወንዞችን አደርጋለሁ ይናገር እንጂ ዛሬ ካመንክ በህይወት ላይ የሌለው ነገር ወደ መኖር ይመጣል ምንም የሚታይ ነገር በሌለበት በህይወት ላይ ድንቅና ታምራት የሚያደርግ የጌታ ጸጋ ይገለጣል አማኝ ካለ በደንብ ጮሆ አሜን ብሎ ይህንን ቃል ይውሰድ ይህንን በልብ በሙሉነት የሚናገረው አማኝ ነው የኔ አምላክ በሎ ድገም ውስጥ ባህሩን የሚከፍል በሎ ተራራውን ሜዳ የሚያደርግ ጨለማን የሚያበራ የሞተን የሚያስነሳ የእምነት ኃይል በልቡ ላይ ተሞላ ሰው የሞተ ባለበት ህይወት ይታየዋል ተራራ ባለበት ደልዳላ ሜዳ ይታየዋል
ጨለማ ባለበት ብርሃን ይታያል። ነገሩ ወድቆ ያየሱ ግን የሚታየው ነገሩ ከፍ ማለቱ ነው። አንድ ሰው ህይወት ላይ ዛሬ በኢየሱስ ስም የእምነት አይኖቹ ይከፈቱ። ያቺ ሱናማይታን ሴት አይታችኋል? ከቤት ስትወጣ የሞት አስተኝታ ሁሌ ትገርመኛለች። እቺ ሴት ደረት የሚያስደቃ የሚያስጮ ጎረቤት ኡኡ ብሎ የሚያስጠራ ጉዳይ በቤቷ ላይ ተከስቶ እሷ ግን በሰላም አስተኝታው ምንም ለክሶ የለም፣ ምንም ጩኸት የለም። የሚታየው በፍጥረታዊ አይን የሚታየው ነገር የሚሰማው ፊልም ታደርገው የምትዳሰው ነገር ሁሉ የሚያስለቅስ ነው። እሷ ግን ለዛ አልተሸነፈችም። የሚታየው ነገር ሳትመለከት ወጣች። መንገድ ላይ ሰው ሲያገኛት እቺ ሴት እንደዚህ ትላለች፣ ምን ሆነሻል ስትባል ሁሉ ደና ነው። ቅዠት አይደለም ምታወራው፣ ነገሯን የሚቀይር ታሪኳን የሚቀይር የኤልያስ የኤልሳ አምላክ ከሷ ጋር እንዳለ ታውቃለች። ጠገባችሁ ያለውን ሰው ዛሬ ምን በሉት፣ ታሪክ ይለወጣል በሉት። ቀኝ እጆቻችሁን ከፍ አድርጉና የመጨረሻ እንደዚህ በሉ፣ አምናለሁ በሉ እስቲ። ድገሙ እስቲ የመጨረሻ ድገሙ። ይህ ሰው ቁጭ ብሎ ቃሉን እየሰማ ስለነበር እምነት በልቡ ላይ ተወልዷል። ስለዚህ እንደዚህ አለ። ጳውሎስ ወደ እሱ መጣና አንተ ሰው ትኩር ብለህ ተመልከተኝ አለው። ለመዳን እምነት እንዳለው አይቶ ትኩር ብሎ ተመልከተኝ አለው። በቃ ቀጥታ ተመለከተው፣ እምነት እንዳለው አየ፣ ተነሳለ፣ ጉዳይ አልቋል ማለት ነው። አሁን በቀላሉ የእምነት ልቡ ተዘጋጅቷል፣ ደጆቹን ከፍቷል። አሁን ቃል መናገር ብቻ ነው የሚጠብቀው። ቃል መናገር ብቻ ነው የሚጠብቀው። ቀጥ ብለህ ቁም አለው። ያ ሰው አስቡት፣ ከልጅነቱ ጀምሮ ነው የነበረው። ነገር ግን ያ የሰለለ እግር የእግዚአብሔርን ኃይል ተቀበለ። ቀጥ ብሎ ቆመ። ይህ ሰው መራመድ የማይችለው ሰው ተራመደ ይላል። አንድ ሰው ጮሆ ሃሌሉያ ይበል እስቲ። ድገሙ እስቲ። አረ መጨረሻ ድገሙ። እኛ የምናገለግለው የምንሰብከው ወንጌል የምንናገረው ቃል ትላንት ሲሰራ እንደነበረ ዛሬም ከልጅነት ጀምሮ የነበረውን ታሪክ የሚቀይር ነው። ከኔ ጋር አንድ አማኝ ካለ በደንብ ጮሆ አሜን ይበል። ዛሬ በህይወታችሁና በእናንተ በሆነው ነገር ላይ አምናለው ታሪክ ይቀየራል። ይህ መልእክት ለሚያምኑ ሰዎች ነው። እዚህ ቤት አማኝ አለ ወይ? አማኝ ካለ ጮሆ አምናለው ይበል እስቲ። ካመናችሁ እስቲ ልልታ ጭብጨባ አምጡለት። ያ ሰው እየተነሳ ቆመ፣ መመላለስ ጀመረ። በዛ የነበሩ ሰዎች ይገርሙኛል ምን ያህል ፍጥነት እንዳላቸው። እስቲ ቁጥር 13 እና 14 አንብብልን። ከከተማው ወጣ ብሎ የነበረውን የዲያ ቤተ መቅደስ ካህንም ኮርማዎችንና የአባብ ጉንጉኖችን ወደ ከተማው መግቢያ አምጥቶ ከህዝቡ ጋር ሆኖ ሊሰዋላቸው ፈለገ። ሐዋርያቱ በርናባስና ጳውሎስን በሰሙ ጊዜ ልብሳቸውን ቀደው ወደ ህዝብ መካከል ሮጡ። ድምጻቸውን ከፍ አድርገው እንዲህ አሉ፣ እናንተ ሰዎች ለምን ይህንን ታደርጋላችሁ? እኛም እኮ እንደ እናንተ ሰዎች ነን። እናንተ ደግሞ ከዚህ ከንቱ ነገራችሁ ርቃችሁ ሰማይና ምድር ባህርና በውስጡ የሚኖሩትን ሁሉ ወደ ፈጠረ ወደ ይኸው እግዚአብሔር እንድትመለሱ ወንጌልን እንሰብክላችኋለን። ሃሌሉያ። አንድ ሰው እስቲ ልልታችሁ ጨባ ያምጣለት። በጣም የሚያስደንቀው ነገር በዚህ ታምራት ከልጅነቱ ጀምሮ የነበረ ሰው ስለነበረ ቆሞ ሲመላለስ አይተው ወዲያውኑ ህዝቡ ተሰበሰበና እንደዚህ አለ፣ አማልክት በእኛ መሃል ወርደዋል አለ። ጉድፈላ አማልክት በእኛ መሃል ወርደዋል። እነዚህ ሰዎች ራሳቸው ነው የሚያደርጉት ይህንን ታምራት ብለው ባርናባስን ዲ ያሉት፣ ሐዋርያው ጳውሎስን ደግሞ ሄርሞን ብለው ጠሩት። ወዲያውኑ ህዝቡ ተሰበሰበና የአበባ ጉንጓን በፊታቸው መበተን ጀመረ። ኮርማዎችን ይዘው መጥተው ሊያርዱና ሊሰውላቸው እስከ ማምለክ ደረጃ ሊደርሱ ደረሱ፣ ህዝቡ ሁሉ ተሰብስቦ። በጣም የሚያስደንቀኝ በዚህ ሁኔታ ላይ ሐዋርያው ጳውሎስ አንድ ነገር አደረገ። ልብሱን ቀደደ። ልብሱን ቀደደንና እናንተ ሰዎች ሆይ ለምንድን ነው ይህን የምታደርጉት? እኛም እንደ እናንተ ሰዎች ነናል። ሃሌሉያ። አንድ ሰው እስቲ ጮሆ አሜን ይበል። ወዲያውኑ በእነሱ ላይ የነበረውን እይታ አስቀየሩና ይህንን ያደረገው ክርስቶስ ኢየሱስ ነው፣ ይህንን ያደረገው የወንጌል ኃይል ነው አለ። አንድ ሰው ጮሆ አሜን ይበል።
ዛሬ ተቀብላችሁ በመትሄዱት ህይወታችሁ ላይ በሚሰራው ታምራት በመትሄዱበት መንደር በመትገቡበት ቤት በመትወጡበት ቦታ ሁሉ የክርስቶስን ስም ታገኛላችሁ በኢየሱስ ባንደበታችሁ ላይ ክርስቶስ ይጠራል በኢየሱስ ያንድ ሰው ቤት ያንድ ሰው አንደበት ክርስቶስን ከፍ የሚያደርግ ታምራት በቤቱ ላይ ይሆናል አምናለሁ ሚል ሰው ጁን ከፍ አድርጎ አሜን ብሎ ይውሰድ እስቲ አምናለሁ ሚል ሰው አለ እዚህ ቤት እስቲ እጃችሁን ከፍ አድርጉና የመጨረሻ 3 ጊዜ አምናለሁ ብለን እንጨርሳል አንድ ሁለት የመጨረሻ ታምናላችሁ የሰማችሁ ታዋጅ እንደሚገለበጥ ታምናላችሁ በቤተሰባችሁ ላይ ያለ በሽታ እንደሚነቀል ታምናላችሁ ወደፊት እንዳትሄዱ የናንተ ነገር የሚያዘገየው ዛሬ እንደሚሰበር አንድ የሚያምን ሰው ካለ በግሮቹ ተነስተው አምናለሁ ብሎ ይናገር አው ያንተ አምላክ ባንድ ጀምበር ታሪክ ይቀይራል ባንድ ጀምበር ባለጠጋ ያደርጋል አንዳንድ ሰዎች ቢዝነሳችሁ ከዚህ ቤት ስትወጡ በጌታ በኢየሱስ ስም ይቀየራል ያንዳንድ ሰው አገልግሎት በጌታ በኢየሱስ ስም ከዚህ ቤት ሲወጣ ይቀየራል በዚህ ቤት ያለውን ቅባት ተካፍለው የሚወጡ ወጣቶች ተካፍለው የሚወጡ አባቶች ተካፍለው የሚወጡ እህቶች አሉ በኢየሱስ ስም አምናለሁ ቢል ሰው ጮሆ አሜን ይበል